السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. زاري أسرى مستنيو رمضان كنو إن شاء الله تعالى زاري دمو منا يو عرست سلا دقمتنا سلا تنقولي هنا المالتنو ሁለቱም እስልምናን የሚያፈርሱ ታላላቅ ወንጀሎች ናቸው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እጅተኒቡ አሰባል ሙበቃት ተጠንቀቁ ሰባት አጥፊ ወንጀሎችን አሉ። ከነዚህ ውስጥ እንግዲህ ድግምት ተጠቅሷል ማለት። ድግምት ማለት ሰዎች ከሰይጣን ጋር በመመሳጠር ምንም ያደርጉት ማለት ነው። የሆነን ሰው ለመጉዳት ሲሉ ባልና ሚስትን ለማፋታት ይሆናል። አንድን ሰው ሀብቱን ለማሳጣት ይሆናል። እንደገና ደግሞ ምንም ማታቀዋን ሴት አንድ ወንድ ከወደዳት ሳትፈልገው እሱን በጥንቆላ ለመጥራት ይሆናል ወይም በድግምት እንዲህ አይነት የሰይጣናዊ ስራ የሚፈጽሙ ሰዎች ናቸው ማለት ነው። የድግምትን ተግባር የሚፈጽሙት አገራችን ላይ በሰፊው አለ፣ መላው ዓለም ላይ እንዳለው ሁሉ ማለት ነው። ደህና ጤነኛ የነበሩ ሰዎች ፈዘው ምናያቸው ድግምት ሰርቶባቸው ጣም ይዋደዱ ሚስማሙ የነበሩ ባልና ሚስቶች ጠብ መሃላቸው ብቅ ይላል። በአባትና በልጅ መሃል ብዙ ነው የሚሰራው ስራ ማለት ነው። ከድግምት የሰዎች ሁሉ ምርጥ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንኳን አላመለጡም፣ ድግም ተሰርቶባቸው ነበር ማለት ነው። ጸጉራቸውን ሲያበጥሩበት ከነበረው ሙሽጥ ማለት ነው የእሳቸው ወዝ ተወስዶ በክሮች ድግምት ተሰርቶበት ማለት ነው። አደገኛ ድግምት ነበር እሳቸውን ያጋጠማቸው። ከዚህ ምን እናያለን? አንደኛ ድግምት እውነት መሆኑን እናቃለን። አንድ ነገር አላየነውምና አናምንም አንልም። ድግምት አለ፣ ያለ ነገር ነው። ሰዎች ሲሰቃዩበት ምን ዝም ብሎ ተጨናንቆ እንጂ እኮ እንዲህ የሚባል ነገር የለም አይባልም። ድግምት እንዲያውም አሁን ሰው እጁን ቢሰበር ጨጓራዬን ምናምን ቢል ለማስታመም ይመቻል። እነዚህ በድግምት የሚሰቃዩ ሰዎች ግን ስቃያቸውን ራሱ ለነሱ ለማወቅ በጣም ከባድ ነው። ምክንያቱም እነሱ ብቻ ነው ያሉበትን ሁኔታ የሚያውቁት ማለት ነው። እንግዲህ ታላቁ ነብይ ድግምት ከተሰራባቸው ሌሎች ሰዎች ደግሞ ይበልጥ ሊሰራባቸው ይችላል ማለት ነው። አቅመ ደካማ ስለሆኑ ሌሎቹ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ከመሆናቸው ጋር ከሳቸው ወዝ ተወስዶ ጠንቋዮች ብዙ የሚጠቀሙት ስልት አለ። ያንን ወስደው ከሰይጣን ጋር ተመሳጥረው ለሰይጣን በአላህ ክደውለት ማለት ነው እሱ ረድቷቸው ሰዎችን የሚጎዱበት ሁኔታ አለ ማለት ነው። ስለዚህ ድግምት በጣም አደገኛ ነገር ነው ማለት ነው። ጥንቆላም ያው እንደዚሁ። ምን ማድረግ ነው? የነገን አውቃለሁ የሚሉ ሰዎች አሉ። የነገን የሚያውቀው ግን ማን ብቻ ሆኖ ሳለ? አላህ ብቻ ሆኖ ሳለ ማለት ነው። ይሄም ክህደት ነው። ነገን እኔ አውቃለሁ፣ ነገ ይሄ ይከሰታል፣ እዚህ ሀገር ላይ ይሄ መሪ ይመጣል፣ እዚህ ሀገር ላይ እንደዚህ ይከሰታል እያሉ እማያውቁትን መናገር ይሄም ራሱ ከእስልምና ያስወጣል። ግን እንዴት ነው የሚናገሩት? እዚህስ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? አላሁ ስብሓነሁ ወተዓላ አንድን ነገር ሲፈርድ ሰማይ ቤት ላይ ማለት ነው መላእክቶች ጠቅላላ ራሳቸውን ይስታሉ። ጅብሪል ዐለይሂ ሰላምን አላሁ ስብሓነሁ ወተዓላ ያስችለውና ያሰማዋል የፈረደውን ፍርድ ማለት ነው። ለምሳሌ ዓለም ላይ ይሄ ነገር ይከሰታል፣ እዚህ ሀገር ላይ ይሄ ነገር ይከሰታል ይለዋል። ምድር ላይ ያለው ጠንቋይ ለሰይጣን ስለሚገብር ለሰይጣን እርድ ስለሚፈጽም ከአላህ ጋር ስለተጣላ ሰይጣኖቹ ይታዘዙታል። ከዛ ምን ያደርጉለታል? ተነባብረው እነዚህ ሰይጣናት የመጀመሪያው ሰማይ ይሄ የምናየው የዱንያ ሰማይ ድረስ ጠጋ ይላሉ ማለት ነው። ተደራርበው ምን ይባላሉ? ዜና ጠላፊዎች ይባላሉ ማለት ነው። ጅብሪል በእያንዳንዱ ሰማይ እየሄደ ምን ያደርጋል? ለመላእክቶቹ ጌታችን ምን አለ ሲሉት፣ እሱ ደግሞ ጌታችን እንዲህ እንዲህ አለ ብሎ የተፈረደውን ፍርድ ይነግራቸዋል። መላእክቶቹ ሲነጋገሩ ምን ያደርጋሉ? እነዚህ ሰይጣናት ማለት ነው ከምድር የተነባበሩት ይሄን ወሬ ይሰማሉ። ከዛ ከላይ ያለው ለታች ያለው ይነግረዋል፣ ከታች ያለው ከሱ በታች ላለው ይነግረዋል። የት እስኪደርስ ድረስ? ምድር ላለው ጠንቋይ እስኪደርስ ድረስ 100 ውሸትን ደብልቀው ይነግሩታል አሉ። አንዳንድ ጊዜ ምን ይሆናል? ምድር ላለው ጠንቋይ ሳይነገረው ራሱ ምን ይከሰታል? ተስፈንጣሪ ችቦዎች ይመቷቸዋል ማለት ነው። አላህ ምን አለ? ኢና ዘየነ ሰማአ ዱንያ ቢመሷቢሃ وجعلناها رجوما للشياطين مدرايتون يقربيتون سماي بكوكب اسجيطنات አለ። ምን ለማድረግ ጭምር? እነዚህ ተስፈንጣሪ ችቦዎችንም ደሞ ሰይጣናትን ለመምቻ አደረግንበት ይላል ማለት ነው። ለጠንቋዩ ሳይነግሩትም የሚመቱበት ሁኔታ አለ ማለት ነው። ተስፈንጣሪው ኮከብ ማለት ነው። ስለዚህ አንዷን እውነት ማለት ነው ይይዝና ይሄ ጠንቋይ ለህዝብ ይናገራል። ከየት የመጣችሁን እውነት? ከአላህ ዘንድ የመጣችሁም ማለት ነው። ይሄን ይዘው ሰዎች ምን ይላሉ? በዚህ ቀን እንዲህ የተናገረው እውነት አልሆነለትምን? ምን ትፈልጋላችሁ ከዚህ በላይ ብለው ይሄን ጠንቋይ እንደ እውነተኛ አድርገው ይወስዱታል። ጠንቋይ ግን ውሸታም ሆኖ ሳለ ማለት ነው። ደጀል ውሸትን ነው፣ ቅጥፈትን ነው የሚቀጥፉት ማለት ነው። ስለዚህ ህዝባችን ሊጠነቀቅ ይገባዋል። ባላህ ፍቃድ ደግሞ የነገው ትምህርት የሚሆነው ሸህ ሁሴን ጅብሪል ትንቢት በሚል ራሱን ችሎ
አገራችን ላይ ያሉ ነገሮች በመሳሌ የሚተከሱበት ይሆናል ማለት ነው። የሩቅ ሚስጥር ሙሉ ለሙሉ ለአላህ ብቻ ነው የሚገባው። አላህ ሱብሃነሁ ወተዓላ እንዲህ አለ ቁል ላ ያዕለሙ መን ፊስ ሰማዋቲ ወል አርድ ልገይበ ኢላላህ። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም። ላ ያዕለሙ ማንም እኮ አያቅም፣ መን ፊስ ሰማዋቲ ወል አርድ ልገይብ የሩቅን ሚስጥር እኮ በሰማያትም ሆነ በምድር ያለን ሁሉ የሩቅ ሚስጥር እኮ ማንም እኮ አያቅም፣ ኢላላህ ነገር ግን አላህ ብቻ ነው የሚያውቀው። ስለዚህ የሩቅ ሚስጥር ነገ ምን ይከሰታል፣ ነገ ምን ይሆናል የሚያውቀው ማን ብቻ ነው? ረበል ዓለሚን አላሁ ስብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ማ ሁክሙ ሲሕር፣ የድግምት ፍርዱ ብይኑ ምንድን ነው በእስልምና? አሲሕሩ ድግምት እኮ ሚነል ኩፍር ከክህደት እኮ ነው። ማስረጃውም ለዚህ ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ ወላኪነ ሸያጢነ ከፈሩ ዩዓሊሙነ ናሰ አሲሕር ወላኪነ ሸያጢነ ከፈሩ፣ ነገር ግን ሰይጣኖች እኮ ክደዋል። ዩዓሊሙን ናሰ ሲሕር፣ ሰዎችን ድግምት ያስተምራሉ። ይኸው ድግምት ማስተማሩ መማሩ ምንድን ነው ማለት ነው? ክህደት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ደግሞ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ምን አሉ? ኢጅተኒቡ ራቁ፣ አሰብዕ አልሞቢቃት ሰባት አጥፊ ወንጀሎችን ተጠንቀቁ አሉ። አንደኛ አሽርኩ ቢላህ በአላህ ላይ ማጋራት ነው አሉ። ሁለተኛ ወሲሕሩ ድግምት ነው አሉ። ከባድ ጥንቃቄ ያስፈልጋል ማለት ነው። ሌላው የሩቅ ሚስጥርን አስመልክቶ ሰዎች ምንድን ነው ሊኖራቸው የሚገባው አቋም ማለት ነው። ከላይ ምን አየን? የሩቅ ሚስጥርን የሚያውቀው አላሁ ስብሓነሁ ወተዓላ ብቻ ነው። በመቀጠል ደግሞ አላሁ ስብሓነሁ ወተዓላ ከመልእክተኞቹ ለፈለገው የሩቅ ሚስጥርን ከፊሉን ብቻ ያሳውቃል። ከዛ ውጭ ማንም ሊያውቅ አይችልም። ሙሉ ለሙሉ የሩቅ ሚስጥር በማን እውቀት ነው ያለው? በአላህ ስር። ከሱስ ቀጥሎ በየዘመኑ ለሚልካቸው መልእክተኞች ደግሞ ከሩቅ ሚስጥር የሚፈልገውን ብቻ ያሳውቃቸዋል። ለምሳሌ ሐዲቱ ጅብሪል በመባል የሚታወቀው ረዥም ሐዲት ላይ ነቢዩ ሰለላሁ ዐለይሂ ወሰለምን ጅብሪል መጥቶ ስለ እስልምና ጠየቃቸው፣ ነገሩት። ስለ ኢማን ጠየቃቸው፣ ነገሩት። ስለ ኢህሳን ጠየቃቸው፣ ነገሩት። ከዛ ስለምን ጠየቃቸው? ቅያማ መቼ ነው የምትቆመው አላቸው። እሳቸው ጠያቂም ተጠያቂም ሁለቱም አያቆም ብለው ምን አደረጉ? መልስ ሰጡት ማለት ነው። ከዛ በመቀጠል ጠየቃቸው፣ እሺ ስለ ምልክቶቿ ንገረኝ አላቸው። ምልክቶቿን ደግሞ ነገሩት። ከዛ ውስጥ ምሳሌው አንዱ ምንድን ነው? ድሆች የነበሩ በባዶ እግራቸው የሄዱ የነበሩ ፍየል ጠባቂ የነበሩ የገጠር ሰዎች ከተማ ገብተው ፎቅ በመስራት ይፎካከራሉ አሉት። ከዚህ ምን ያዝ? የቅያማ ምልክቶቿን አላህ አሳወቃቸው። ምልክቶቹ ራሱ ምንድን ናቸው? የሩቅ ሚስጥር ናቸው። በዛ ዘመን እሳቸው በነበሩበት ዘመን ፍየል ጠባቂዎች ከተማ ገብተው ህንፃ አይሰሩም ነበር፣ የሩቅ ሚስጥር ነበር። እሱን አሳወቃቸው። ቅያማ መቼ እንደምትቆም ደግሞ ምን አላደረገም? አላሳወቃቸውም ማለት ነው። ስለዚህ አላህ ከመልእክተኞቹ ምን ያደርጋል? ለፈለገው ጥቂት የሩቅ ሚስጥርን ነቢይነቱን መልእክተኝነቱን የሚያጠናክርለት የሆነን ይሰጣል ማለት ነው። ስለዚህ ሀል ያዕለሙ ልገይበ አሐዱን፣ አንድም አካል የሩቅ ሚስጥርን ያውቃልን? መልስ ላ ያዕለሙ ልገይበ አሐዱን፣ አንድም አካል እኮ የሩቅ ሚስጥርን አያቅም። ኢላ ሲቀር እንጂ መን አጥላአሁ ላሁ ሚን ሩሱል፣ አላህ ከመልእክተኞቹ ይህንን የሩቅ ሚስጥር ያሳወቃቸው ሲቀሩ፣ አሁን ባየነው የነቢዩ ሰለላሁ ዐለይሂ ወሰለም እና የጅብሪል ምሳሌ መሰረት ማለት ነው። ቃለ ተዓላ ለዚህም ማስረጃው ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። አላህ ምን አለ? ዓሊሙ ልገይቢ፣ አላህ እኮ የሩቁ አዋቂ ነው አለ። ፈላ ዩዝሂሩ፣ አይገልጽም እኮ አለ። ዓላ ገይቢሂ፣ የሩቅ ሚስጥሩን አሓደን፣ ለአንድም አካል እኮ አይገልጽም። ኢላ መን ይርተዳ ሚን ረሱሊን፣ ከመልእክተኞች እኮ ለፈለገው አካል ብቻ ቢሆን እንጂ ከሩቅ ሚስጥሩ ትንሽ የሚያሳውቀው። ጥሩ፣ ሁለት ትልልቅ ነጥቦች አየን። አሁን በዘመናችን ወዳሉት የጥንቆላ የድግምት ሥራ ወደሚሠራው ንምጣና ምንድነው በሸሪዓ ያላቸው ፍርድ? ጥያቄ፣ ሀል ኑሰዲቁ ልአራፈ ወልካሂነ ፊ ዕልሚ ልገይብ፣ ጠንቋዮችንና ድግምተኞችን ትንቢት ተናጋሪዎችን የሩቅ ሚስጥርን በተመለከተ እውነት እንላቸዋለንን? እነሱ የተናገሩት እውነት ነው እንላለንን? ቅድም ምናል አንዷ እውነት እንኳን ገጥማ ብትገኝ እነሱ የተናገሯት የማን አይደለም ብለናል? የእነሱ አይደለም። ምንጩ ማን ነው? አላህ ነው። እነሱ እንዴት ሰሙት? ሰይጣናትን ተጠቅመው። ሰይጣናትን እንዴት መለኳቸው? በአላህ ላይ ክደው በሴት ልጅ የወር አበባ ቁርአን እየከተቡ አላህ የጠላውን ሥራ እየሰሩ ለሰይጣናት እርድ እያረዱ ከአላህ ጋር ተጣልተው ነው ሰይጣኖች የሚታዘዟቸው። ሰይጣኖች ደግሞ እርስ በእርስ ተነባብረው የት መድረስ እንደሚችሉ በሐዲት አረጋግጠናል። ሰማይ ቤት መድረስ እንደሚችሉ፣ ሰማይ ቤት ባይገቡም ማለት ነው። ሰማይ ቤት ውስጥ የሚነገረውን ዜና ደግሞ ሰርቀውና ሰምተው መጥተው ምድራዊ ላለ ጠንቋይ ይናገሩታል። ስለዚህ ከኛ ምን ይጠበቃል? እንዲህ አይነት ነገሮች ሲያጋጥሙን ማለት ነው። ለዛ ነው ጥያቄው ምን ያለው? ሀል ኑሰዲቁ ልአራፍ ወልካሂን ፊ ዕልሚ ልገይብ፣ ጠንቋይንና ድግምተኛን ትንቢት ተናጋሪ የሩቅ ሚስጥርን በተመለከተ የሚናገሩትን እውነት እንላለንን? መልስ
لا نصدقهما أونت عن لاتشوم لقوله تعالى كف على الله سبحانه وتعالى عندي سلالة قول بلاتشو يا نبينا صلى الله عليه وسلم لا يعلم من مكواكم من في السماوات والأرض الغيبة إلا الله بسماياتنا بمدري الله يروك مسترنكو من مكواكم نغرقن الله يك البل بلاتشو مسارات مالتنا كنزينا كمساسلو التمرتوج من النزالن يروك مستر سيبال سووش مالتنا قديتا يتأمت انقويقا بيتشا بمهيد مي مسلح جوالو عيد اللم لمسالي فيسبوك مي بال أبليكيشن على ما نمسو مي تكامو بالن بات زمن الزالي ديز أبليكيشن مي بالال ادمهين أسغب باللين عندن دي تياكي وچي تييك علالو سووش كزامن إلال بزيك أنو متموتو إلال أبليكيشنو مالتنو نبي صلى الله عليه وسلم اندهين اتنقرو اتشن اسمال كتو منالو وقال صلى الله عليه وسلم يا الله ملك تنيا يا الله صلاتنا سلام برساتشو لأيهون انديالو من أتى عرافا أو كاهنا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم صحيح رواه أحمد من أتى عرافا تنبيت تناغاري زندي متى أو كاهنا وينم تنقوي زندي متى فصدقه أونت يالو بما يقول السو منا قرون أونت نيالسو فقد كفر برقتكو كدوال بما أنزل بتوردو على محمد بمحمد لاي بتوردوكو بإرقت كدوال كهدت النيفت سمو هي كبار نغرنو زاري بالن بزمن انديوم ليلة حديثة من الميل أواكي باينين زند يهدسو يأربال ليت سلاتو ودكي هنا اللالو زاري بالن بزمن شو سين جبريل يتناقروكو أونتنو يتبال كسلمنا تقل اللبلو يتوطعني اللو مالتنو بالا فكعدين اغو بروغرام اسو سلمي هون اسو بسفيو نايلن مالتنو لكن دزيهو بسيني ميستان قولو سووچ عالو بنات التتوسي جارسو سوستن ياميلو تال زالي اتلاي زال لالو سينيو لهون اتشواسيتي ستعطا لمتتان قولو يهنن سيني من يادرقالو يهنن سيني يايو مالتنو من ميتاين اغر ايلا يو عينات شو دفن سلونا قلبات شو سلطا ورنو نو ميلون اهين سيت عناوي تقبارات شون وقرنا سلال ستان مالتنو اندين دي كسات اللي شال اندين دي زاري بكربو هابت تاقين يالش بكربو دمو ميمو تبش سوال عردل لنبلا اهين بلا لنمكتوي قبالي يالو لراسات شو ميبلو ميت التوبتن منج اميان مچاچو سووچ አሉ ማለት ነው ምን ያደረጉ እየጠነቆሉ ሌሎች ደግሞ በመዳፍ ይጠነቆላሉ መዳፍህን አምጣ እየተባለ እጅ ላይ እንግዲህ ሁላችንም መስመሮች አሉ እነዛን መስመሮች ያነበቡ ምንም ይነበብ ነገር የለም አንተ እጣህ እንደዚህ ነው ለወደፊት በልጅህ ተካሳለ እንደዚህ እንደዚህ ያጋጥማል ይላሉ ሰርቶ መብላት ያለበትን ሰው ተቀላላ ያፈዙታል ማለት ነው ኮከብ ቆጠራ አረ በጣም ብዙ አይነት ነው የሚሰራው በደል ማለት ነው ወደ ድግምት አይነቶች ደግሞ سنመጣ ወሚንሁ ከድግምት አይነቶች ውስጥ ማለት ነው አሰርፉ والعطفو الصرفو مالت ماليايت مالتنو بلنا ميست ماليايت ليوني چلال هولت وينم سوست اند شريكا هونو بغارا ميسرو ينبرو اكالاتن بمكاكلات شو بمقبات دقمت بمسرات ارس بارس اندا يتمامنو اندي تلالو بمادرق سلزي الصرف مالت من مالتنو ماليايت مالتنو والعطفو مستفاك اردمو يبالا لهي عند سيت لتنور تشلال لش لمسالي عندن وند عطاك اومم ما تفلق اومم من يادر قالو دقمت يسراب باتال ይሄንን ነገር ይዘህ ፊት ለፊት ዋቆም እንዲህ አይነት ነገር ልክ እሷ ስትታልፍ የሆነ ነገር ጣላ አድርግባት ከዛ በኋላ ባንተ ስርተን በረከካለች ይያሉ ምን ያደርጋሉ ማለት ነው ይሄን ድግምት ይሰራሉ ማለት ነው ሱዳን ላይ ሐሚድ አታኢበ የተባለ ሰው በፊት ጠንቋይ ነበር አሁን አልহামዱሊላህ ወደ እስልምና መጥቷል ለተውበት ሰበብ የሆነውን ነገር ሲናገር እንዲህ ብሏል ይባላል ይህ ግለሰብ ብዙ ድግምቶችን ይሰራ ነበር ሱዳን ላይ ሱዳን በነገራችን ላይ አረብኛ ቋንቋ ተናጋሪ ናቸው ቁርአን የወረደው በአረብኛ ስለሆነ ነው ይሄን ማነሳው በጣም በሚገርም ሁኔታ ግን ዓለም ላይ አሉ ከሚባሉ አገሮች ውስጥ ባላህ ላይ በመካድ ባላህ ላይ በማጋራት በድግምት አላህ ይጣላውን ሁሉ በመስራት ቁጥር አንድ ናቸው አላህ ዘንድ ታላቅ የሚባለውን ወንጀል በመስራት ቁጥር አንድ ናቸው ጀለብያ ሲለብሱ ታያለ ሴቶቻቸው ሲሸፋፈኑ ታያለ ግን በኃይለኛው ድግምት አለ ጥንቆላ አለ ባላህ ላይ ማጋራት አለ ባላህ ላይ መካድ አለ سبحان الله አሁን ወደ ግለሰቡ ለመልሳችሁና ይህ ግለሰብ እንዲህ አይነት ጥንቆላዎችን ይሰራ ነበር እንዲህ አይነት ድግምቶችን ይሰራ ነበር ከዛ ያ ወጣት መጥቶ ምን ይለዋል እቺን ሴት ፈልጋታለሁ ጨርቋን ጥላ መጣ እኛ ቤት በር ላይ ቆማ በቃ ካለሱ ውጭ እንድትላድርግልኝ ይለዋል እንዳለውም ድግምት ይሰራበታል ምን ያደርጋል ለካሱ አላወቀም ድግምት ይሰራው የቅርብ ጓደኛው ልጅ ላይ ነው ማለት ነው ልጅቷ ድግምት ተሰርቶባታል እዚ ሰውዬ ቤት በር ላይ ሄዳ ቆማ ካለዚ ሰውዬ ውጭ ብላ ሰውዬው ላይ ሙጭጭ ትላለች ማለት ነው የልጅቱ አባት ደግሞ ምን ያደርጋል ድጋሚ ድግምቱን በድግምት ሊያስፈታ ቀጥታ እዚው ሰውዬ ጋር መጣ
እንዲህ እንዲህ አይነት ልጅ ይሄው እንዲሆና ድግም ተሰርቶባት ሲለው ደነገጠ። ምክንያቱም የጓደኛው ልጅ ላይ ነው የሰራው ማለት ነው። ተመልከቱ ድግምት አገራችን ላይ ብዙ ነገር ነው እየሰራ ያለው፣ ዓለም ላይ ብዙ ነገር ነው እየሰራ ያለው ማለት ነው። ጣም ልንጠነቀቅ ይጋባል ከእንዲህ አይነት ነገሮች። አስሉ ጤነኛ ልብ ያለው ሰው ላይ እንዴት ድግምት ያሰራል? ለምን? የሆነን ጸጋ ፈልጎ ነው አይደል? የጸጋዎች ሁሉ ባለቤት አላህ ነው። አላህ ወይ ስጠን ተብሎ ይጠየቃል እንጂ ምን አይደረግም? ሰዎች ላይ ያለው ጸጋ እንዲወገድ ጠንቋይ ቤት ተሂዶ አይለፋም ማለት ነው። ያላህ ባሪያዎች ሆይ ይሄ ከእስልምና የሚያስወጣ ወንጀል ነው። ድግምት መስራት፣ ድግምት ማሰራት፣ ድግምት መስራትን መማር፣ ጥንቆላ በኮከብ በጋዜጣ በመሳሰሉት ነገሮች እየተባሉ ጥንቆላን ማንበብ ከዛስ በኋላ ማመን በሱ እኔ እኮ እንዲህ ከሰተልኛል ብሎ አዋቂ ቤት ይያሉ መመላለስ፣ ይሄ ሁሉ እስልምናችንን ያፈርሳል። በእንዲህ አይነት የተጨማለቀ እምነት ውስጥ ያለ ሰው ረመዳን አይጠቅመውም፣ ሐጅ አይጠቅመውም፣ ዘካ አይጠቅመውም፣ ጂሃድ አይጠቅመውም፣ ለይል መቆሙ አይጠቅመውም፣ ሰደቃ መስጠቱ አይጠቅመውም። ያላህ ባሪያዎች ሆይ እምነታችንን እናስተካክል። ችግሩ ደግሞ በተጨባጭ አገራችን ላይ አለ። በተለይ አዋቂ ቤት ዱዓ አድራጊ ቤት እየተባለ ጀማዓም ጁምዓም የማይሰግዱ ሰዎች ማለት ነው። እንግዲህ ይሄ ለወንድ ልጅ ፈርድ ግዴታው ነው፣ ጀማዓ ወጥቶ መስገድ ከወንዶች ጋር ጁምዓ ወጥቶ መስገድ። ግን አይታዩም ሰዎቹ። በመጋረጃ የሚቀመጡ አዋቂ የሚባሉ አሉ፣ ከሰይጣን ጋር ተመሳጥረው በአገር ጉዳይ እንጠነቁላለን እንተነብያለን የሚሉ ማለት ነው። ያላህ ባሪያዎች ሆይ የዛሬ ትምህርቴን በዚህ ጨርሻለሁ። ለዛሬ ደግሞ ሁለት ዱዓዎች ይዤላችኋለሁ ማለት ነው። ربي إني أعوذ بك أن أسألك ما ليس لي به علم وإلا تغفر لي وترحمني أكن من الخاسرين. ይህንን ዱዓ ያሉት ነብይ አላህ ኑህ አለይሂ ሰላም ናቸው። ልጃቸው በውሃ ከሰመጠ በኋላ ከካህዲያን ህዝቦች ጋር ሆኖ ማለት ነው። እሳቸው አላህን ልጄ እኮ ከኔ ነው ሲሉ አላህ ምን አላቸው? ልጅህ ካንተ አይደለም አላቸው። እውቀት በሌለህ ነገር ላይ አትጠይቅ ሲላቸው እሳቸው ምን አሉ? ربي ጌታዬ ሆይ إني أنيكو أعوذ بك ባንተ ተጠበቃለሁ አሉ። أن أسألك አንተን ከመጠየቅ ማለይሰ ሊ ቢሂ ዒልም ለርሱ እውቀት በሌለኝ ጉዳይ እውቀት የሌለኝን ነገር የምጠይቅህ ከመሆን እኮ ባንተ ተጠበቃለሁ አሉ። ወኢላ ተግፊር ሊ አንተ ባትምረኝ፣ ወተርሐምኒ አንተ ባታዝንልኝ፣ አኩም ሚነል ኻሲሪን እኔ እኮ ከከሳሪዎች እሆናለሁ አሉት። ሁለተኛ ዱዓ ረበና አቲና ሚን ለዱንከ ረሕመተን ወሀይእ ለና ሚን አምሪና ረሸዳ። ረበና ጌታችን ሆይ አቲና ስጠን፣ ሚን ለዱንከ ረሕማ ካንተ ዘንድ እዝነትን ስጠን፣ ወሀይእ ለና ሚን አምሪና ረሸዳ ለእኛም ከነገሩ ቅንን አዘጋጅልን። ያላህ ባሪያዎች ሆይ የዛሬ ትምህርታችንን በዚህ ጨርሰናል። አላሁ ስብሓነሁ ወተዓላ ጾማችንን ይቀበለን፣ እውቀት ይጨምርልን፣ መጨረሻችንን ያሳምረልን። ወሰለላሁማ አላ ነቢይና ሙሐመድ ወአላ አሊሂ ወሳሕቢሂ አጅማዒን። ስብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።